ከተገናኘን ላይቀር በመናገር ፈልጋለሁ። በነገራችሁ ላይ ዝናቡ ከገንጅ ነው የመጣ እጥሳበይ ዙሪያ ነው የመጣ አስረስ ከመጣ ነው የመጣ እዛ ስራ ነበር አስር ሊነካከው ሞክሯል አስረስ በቃ እነዚህ ልጆች ጋር ሄደን ባል ማክበር አለብን ብለን ተያይዘን የመጣን እና ከተገናኘን ላይቀር ጣላቶቻችን ከመናቸው በግንባራቸውም ጥለን አንጋለንም ጥለን ረግጠናቸው ቀጥቅጠናቸው ገለናቸው ማድከመናቸው አሁን የመጨረሻ ሚሉትን አንድ አደገኛ ግን እንደዚህ በፊቱ በብቃትና በጥበብ እናልፎ ካርድ መምዘዝ ጀምሮ እሱ ካርድ ምንድነው አብይ አህመድ በተደጋጋሚ ፎክር እንደነበር ስልጣን ከያዘ ጊዜ ጀምሮ አማራን ወደ ጥቃቅም ማንነት መልሻ ጠፋዋለው ይነበር ቃል በቃል በየስብሰባው ያን የተስፋ መቁረጥ የመጨረሻ ርምጃ አሁን መውሰድ ሊጀምሩ የተዘጋጁ ነውና እንደዚህ በፊቱ ሁሉ ፊት ለፊት ተጋፍጠን ድል ለማድረግ መዘጋጀት መቻል ይኖርብናል። አማራ ክልል ይባላል ወያኔ የፈጠረው በረት የአማራ ሀገሩ ኢትዮጵያ ነው እንጂ እቺ የበሬ ግንባር መታከል ቦታ አይደለችም። የአማራ መሬት እሄነኑ ክልል ልክ ደቡብ ኢትዮጵያ ላይ እንዳደረጉት ወደ ተለያየ ክልል ለመሸንሸን ስራ ጀምሯል። ምናልባት እዚህ አካባቢ ሊጀምሩት ይመጡ ይሆናል። አስረስ እንዳለው የዚህ ቀጠና ትግል አንድ ያልተነገረ ትልቅ ድል አለው። ያ ድል ሰው ሳይውቀው ተፋልማችሁ ሰው ሳይረዳላችሁ ታግላችሁ ጎበዝ ሳትባሉ ያሸነፋችሁት አንድ ግንባር ነበር፣ አንድ ጠላት ነበር። ያን ያገው ሸንጎ ፕሮጀክት እንደገና አስቦ መጣው። አዊን ክልል እናደርጋለን፣ ጎንደርን ክልል እናደርጋለን፣ ጎጃምን ክልል እናደርጋለን፣ ወሎን ከምናምን ክልል እናደርጋለን። ክሩን መተርተር ሊጀምሩ ዝግጅት ላይ ነው ያለው። ኦሬዲ ወሰኑት ነገርም አለ። ይሄን በፍጹም በፍጹም አንፈቅድም። ደማችን ጠብ አድርገን እንከላከለዋለን። ለዚህ መዘጋጀት መቻል አለባችሁ። አማራ ሰሜን የለውም፣ አማራ ደቡብም የለውም፣ አማራ ምስራቅ ምዕራብ የለውም። አማራ አማራ ነው። ጅጅጋ ያለውም አማራ አማራ ነው። ጎንደር ያለውም አማራ አማራ ነው። ጅማ፣ ወለጋ፣ አዲስ አበባ ያለውም አማራ አማራ ነው። ማን የጎበረበት ማን የጠገበ ነው መጦኛን ከምናምን ክልል ሊሸነሽን የሚሞክር? ይህንም ፊት ለፊት ተጋፍጠን ለማሸነፍ መዘጋጀት መቻል ይኖርብናል። ግልጽ ነኝ አይደለ? በድጋሜ እንኳን አደረሳችሁ። 2017 የፋኖ አመት ነው። ይህ የኛ አመት ነው። እዚህ ያደረስነውን ትግል በ2017 ዓመተ ምህረት አጠናቀን ህዝባችን በመልኩ በቀለሙ በልኩ እንመራዋለን። በልኩ ለዛ ሁላችንም እንዘጋጅ። የአብርሃም አምላክ ሁላችሁንም ይጠብቅ። አመሰግናለሁ።